በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስና እህቱ ሳራ በሰማዕትነት ሞቱ። የሊህም ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይስስም ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተዉትን ገንዘብም ሊሰጣት እርሱም ወደ ገዳም ሂዶ ሊመነኩስ አሰበ። ይህን ሐሳቡንም በነገራት ጊዜ እንዲህ ብላ መለሰችለት፣ እኔ እንድታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ እመነኩስ ዘንድ እሻለሁ፣ ማግባት አይቻለኝም፣ የነፍሴን መዳኛ አስባለሁ እንጂ። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስህን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ፣ እኔም የወደድሽውን አድርግልሻለሁ። እንዲህም አለችው፣ ለነፍስህ የምታደርገውን ለእኔም እንዲሁ አድርግ። እኛ ሁለታችን ከአንድ ባህሪ፣ ከአንድ አባት፣ ከአንዲት እናት የተገኘን ነንና የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖች በተኑ። ከዚህም በኋላ እህቱ ሳራን ወሰዳት፣ ከእስክንድሪያ ከተማ ውጭ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶች ገዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁ እህቱም ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱም ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳት አባ ዲሜጥሮስ የሹመት ዘመን ሳዊሪያኖስ የሚባል ከሃዲ ተነስቶ የክርስቲያኑን ወገኖች ማሰቃየት ጀመረ። ከመነኮሳት ገዳማትም ብዙዎች በሰማዕትነት ሞቱ። አባ ሞይስስም ተነሳ፣ ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱም በሰማች ጊዜ ወዲያውኑ ተነሳች፣ ሂዳ በሰማዕትነት ትሞት ዘንድ እንድታሰናብታት እመምኔቷን ለመነቻት። እመምኔቷም ጸለየችላት፣ ሰላምታም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህም በኋላ ወደ ወንድሟ ሄደች፣ በጎዳናም አገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማም ገብተው በመኮንኑ ፊት ቁመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ ራሳቸውን በሰይፍ አስቆረጠ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለክሙ ሳራ ወሞይስስ ወለቴክላ ሰላም ወአጋቦስ ዘሀበርክሙ መዊተ በእንተ ክርስቶስ እትሜናይ በደምክሙ ነጺሃ ምርኩስ ወበብዕልክሙ እበዓል ጽኑስ። በዚችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት ሞቱ። እሊህም ቅዱሳን በካሃዲው ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውን ባሰለቸው ጊዜ ለአንበሶች ጣላቸውና ገድላቸውን ፈጽሞ የሰማዕትነት አክሊልም ተቀበሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያዋን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። ይህችንም ክብርተ ማህፀን የሆነች ጡቶቿም የተባረኩ ክብርት ሳራን የጌራራ ንጉሥ አቢሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሰጸው፣ በደዌም ቀሰፈው። ባሏ አብርሃምን በጸለየለት ጊዜ ከደዌው ተፈወሰ። ከዚህም በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህም በኋላ እግዚአብሔር በሶስትነቱ ተገልጦ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃምም የይስሐቅን መወለድ በነገረው ጊዜ ሳራን በድንኳኑ ውስጥ ሳቀች፣ እንዲህ ስትል እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? ጌታዬም አርጅቷል፣ እኔም አሁን አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህም በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅን ወለደች። ይስሐቅን ባደገ ጊዜ ልጇ ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምንም ሳራ እንዲህ አለችው፣ ይችን ባሪያ ከነ ልጇ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። እግዚአብሔርም አብርሃምን እንዲህ አለው፣ የዚህ ልጅ የዚችን ባሪያ ነገር በፊትህ ጭንቅ አይሆንብህ፣ የምትልህን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህም በኋላ በበጎ እርጅና ባረፈች ጊዜ ከኬጢያዊ ኤሞር ልጆች በገዛው ቦታ ቀበራት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረች እናታችን ሳራ በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም ለማህፀነ ሳራ በረኪበ ዘር ዘተንደ ድህረ ሀደገት ፍጹመ ዘውር ዛዊ አንስት ልማደ እንዘ ትብል ነበበተ አስተ አጺባ ፈድፋደ ለአብርሃም መኑ እምዜነው ገሃደ
አረጊት ሳራ ከመወለደ ተወልደ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ዘአቅረብኩ ማኅሌተ ዘኪራ ያላፈ ምን ለተጸመድኩ ዘልፈ ለላነብ ተወከፍ ዘንዴቴ መጽሐፈ እንተረሰ ከእግዚኦ ጸሪቀ ምለት ውኩፈ እምላው ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለጻፈው በክርታስ ወለዛ ጻፈው ዘደረስ ለዛ አንበው ወለዛ ተርጎመ በልሳን አዲስ ወለዛ ሰማ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂ ተኩሉ እምባ ስውረ ይማርነ ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። የአብርሃም የይስሐቅ ያዕቆብ እናታችን የቅድስት ሳራ ረድኤት በረከታቸው ጣዕመ ፍቅራቸውን ያሳድርብን። ሰላም ያሳድረን አምላካችን። ሰላም ያውለን፣ ሰላም ያዋለን፣ ሰላም ያሳድረን፣ በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የሚበደሉልን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለመኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።